ሰላም ውዶችዬ፣ እንደምን ከረማችሁ? እኔ አለሁላችሁ፣ እግዚአብሔር ይመስገን። ይሄ የቤቲ ሾ ቤት ነው። እንግዲህ ዛሬ ቤትዬ እንግዳ አድርጋ ጋብዛኛለች። ጥያቄዎች ተጠይቄያለሁ። እንግዲህ ጥያቄዎቹን ለመመለስ ተዘጋጅቻለሁ። ወደ ጥያቄዎቹ ከመሄዴ በፊት ራሴን ላስተዋውቃችሁ። እኔ ሜሮን ሰመረ እባላለሁ። ለማታውቁኝ፣ ያው እንግዲህ የምታውቁኝም ታውቁኛላችሁ። እና እንግዲህ ጥያቄዎቼ 10 ጥያቄዎች ናቸው። ወደ ጥያቄዎቼ ከመሄዴ በፊት ግን ላይክ ሼር እንዳትረሱ ውዶቼ። አሁን ወደ ጥያቄዎቼ እሄዳለሁ። ሜሪሻ የት ነው ተወልዳ ያደገችው ይላል። ሜሪሻ ተወልዳ ያደገችው ሚስጥር ልታስወጣኝ ነው ዛሬ ማለት ነው። እኔ ተወልጄ ያደግኩት የተወለድኩት ኤርትራ ነው፣ ያደግኩት ኢትዮጵያ ነው። በልጅነቴ ነበር ወደ ኢትዮጵያ የመጣ ነው እና ኢትዮጵያ ውስጥ ነው ያደግኩት። ጠቅለል ባለው እንደዚህ ይሻላል። ዝርዝር ውስጥ ከገባን ብዙ ነው ታሪኩና፣ ባጭሩ ኢትዮጵያ ውስጥ ነው ያደግኩት። ሁለተኛውን ጥያቄ ልስለለው እና መጨረሻ ላይ መልስላችኋለሁ። ወደ ሶስተኛው ጥያቄ ልሂድ። ሰው ሲወድቅ ስቀሽ ታውቂያለሽ ወይ? በጣም ነው የምስቀው። ከሚገርማችሁ ነገር ሰው ሲወድቅ ወይ ስቃለሁ፣ ወይ ጮኋለሁ፣ ወይ ስቃለሁ። በቃ ይሄ የተፈጥሮ ነው፣ ምንም ማድረግ አልችልም። የተፈጥሮ ነገር ነው። ወደ አራተኛው ጥያቄ ሲሄድ ሰው ፊት ፈሱን የሚፈሳ ሰው አጋጥሞሽ ያውቃል ይላል። ሰው ፊት ነው አጋጥሞኝ አያውቅም። ወይ ጥያቄ አጋጥሞኝ አያውቅም። ፈሱን የሚፈሳ ሰው እስካሁን አላጋጠመኝም። የያዝልኝ ነው የምለው። እንግዲህ የያዝልኝ። ድግስ ሳትጠሪ ሄደሽ ታውቂያለሽ ወይ ይላል። ድግስ ሳልጠራ ስራዬ ብዬ ሄጄ አላውቅም፣ ግን ጓደኞቼ ሲጠሩ ይዘውኝ ሄደው ያውቃሉ። እዚህም ራሱ የሆነ ዝግጅት ሲኖር ጓደኞቼ ይዘውኝ ይሄዳሉ እንጂ ስራዬ ብዬ ድግስ ቤት ሄጄ አላውቅም። እና እንደዛ ነው እላችኋለሁ። በልጅነትሽ ያጠፋሹ ጥፋት የማይረሳሽ ይላል። በልጅነት የማጠፋው ጥፋት የሆነ ጊዜ የሆነ ፋሚሊ ቤት ነበርኩኝና ዘርዘር ማድረግ አልፈልግም ታሪኩን። የሆነ ከቤት ውስጥ አንድ ሰው ለብቻው ሰርቶ የሚበላ ሰው ነበረ። በቃ ሁሉም ነገር ለብቻው ሰርቶ ይበላል። የተረፈውንም ያስቀምጥና ሲመጣ አሙቆ ምናምን ይበላል። እና ሁሌ ነው የማየው እንደዛ ሲያደርግ። አንድ ቀን ተናድጄ ዝንቦች ልቅም አድርጌ ወጥ ውስጥ ጭምር አረኩት እና ክድም አድርጌ ቁጭ አረኩ። ያ ሰው ከውጭ መጥቶ ሊበላው ሲል እንዳለ ዝንብ ገብቶበታል፣ አውጥቶ ደፋው። እኔ ስቃለሁ በዛ ሰዓት፣ እኔ ስለሆንኩ ያረኩት ያጠፋሁት ማለት ነው። ማንም ሰው ግን አያውቅም እስካሁን ድረስ። እና እሱ ነገር በህይወት እስካሁን ድረስ ነው ያረሰው። ማንም ሰው አያውቅም እስካሁን፣ ግን እኔ አእምሮ ውስጥ አለ። ያ በጣም የማረሳው ጥፋት ነው ለእኔ። እና እስኪ ወደሚቀጥለው ጥያቄ ሲሄድ ተተክዬ ቀረው እዚህ ላይ እኮ ወደ ሚቀጥለው ጥያቄ መቼ ነው ይሄን ፀጉርሽን መላ የምትዩ? ይሄ ፀጉሬ እንዴት አድርጌ መላ ልበለው? በምንስ መላ ልበለው? እንግዲህ ምናልባት መላ ምለው ኢትዮጵያ ስገባ ሊሆን ይችላል። ኢትዮጵያ ከሄድኩኝ እንደምፈልገው ላረገው ይችላለሁ። እዚህ ግን ምንም መላምለው ነገር የለኝም። ይኸው እንደዚህ ነው፣ ተመችቶታል እንደዚህ እልሻለሁ። እኛ
በጣም የተደሰትሽበት አጋጣሚ ይላል። በጣም የተደሰትኩበት አጋጣሚ በነገራችን ላይ እኔ በየወሩ ደስተኛ ነኝ። ለምን ብላችሁ ከጠየቃችሁኝ ደሞ ስለመቀበል ደሞ ሲቀበል በጣም ደስተኛ ነኝ። በቃ ዓለም ዘጠኝ ናት እኔ ጋ ደሞዝ የተቀበልኩ ቀን ማለት ነው። እና ደሞ ሲቀበል በጣም ደስተኛ ነኝ። ለአንድ ቀን ስልጣን ቢሰጥሽ ምን ታደርጊያለሽ ይላል። ለአንድ ቀን ስልጣን ቢሰጠኝ ምን አደርጋለሁ? ለአንድ ቀን ስልጣን ቢሰጠኝ ምናልባት እነዚህ መጥፎ የሚባሉ ድርጊቶች ወይም ጉዳቶች አድርሰው በምንድን ነው የሚባለው ህፃናቶች እንደፍረው ምናምን የሚፈቱ አለ አይደለ? ቶሎ እነሱን የእድሜ ልክ እስራት ማሰር፣ እሱ ነው የማረገው ይመስለኛል። ቶሎ ብዬ እንዲማሩ ስለምፈልግ ማለት ነው። እና እነዚህ ሰው የሚገሉ ሰዎች እነሱን የእድሜ ልክ እስራት መፍረድ ይቅር ይበለኝ እላለሁ። እንደዛ ነው ግን ማስበው ብዬ እላለሁ። ቢሰጠኝ አይሰጠኝም እንጂ አላገኘውም። ይናፍቀኛል። ሶሻል ሚዲያ ላይ የሚሳደቡትን ሰዎች ምን ትመክሪያቸዋለሽ? ሶሻል ሚዲያ ላይ የሚሳደቡትን ሶሻል ሚዲያ ላይ የሚሳደቡትን ምን እመክራችኋለሁ? አትሳደቡ ነው እንግዲህ። በአሁን ጊዜ ስድብ ነው የሚያዋጣው። ግን ያው አትሳደቡ ጥሩ አይደለም፣ ስድብ ነው እንግዲህ። ሌላ ምን እላችኋለሁ? እኔው እንዳልቀጥለው እንጂ ወር አንድ ዘፈን እኔ ዘፈን እንዴት ነው የሚዘፈነው ነበረ? ቆይ ዘፈኑን በኋላ ዘፍናል ነው። አንድ ዘፈን ወይም ዘፈኝ ወይም ጨፍሪ እስክስ። እንዴ ካለ ዘፈን እስክስ አለ እንዴ? ወች ጉድ። ኦኬ ዘፈኔ ማንን ነው የምዘፍነው? ኧረ እኔ ዘፈን ጠፍቶብኛል። ግድ የለም ልቤ ይችላል ይሁን ቢያምበኝም ጨክኖ አንቺ ለሚረሳ ኧረ እኔን አንጀት የለኝም። ግድ የለም ልቤ ይችላል ይሁን ቢያምበኝም ይበቃል። ይህን ዘፋኝ በጣም የምወደው አንድ ካሴት ነው ያለው፣ ነፍሱን ይማር እያልኩ ማለት ነው። ያው ይህንን ከዘፈንኩ አይበቃኝም እና ሳረሳው ወደ ሁለተኛው ጥያቄ ሄጄ ልመልስላችሁ። በህይወትሽ በጣም ያዘሽንበት ቀን ነው ነው የሚለው። በህይወቴ በጣም ያዘኩበት ቀን መቼ የምማረሰው ቀን ሁለት ዓመት በፊት ነው። እማረሳውም ነገር ነው፣ ከውስጤ የማይወጣ ነገር ነው። ሁሌም እንዳዘንኩ ነው በዛ ነገር ማለት ነው። ሌሊት ላይ ነው ሌሊት ወደ 6 ሰዓት ልበላችሁ በኢትዮጵያ አቆጣጠር። በጣም ወዳት እህቴ የምላት ማለት ነው የልጅ አክስት አለች እና እሷን የተረዳሁበትን ቀን መቼም አረሰው። ውዶቼ መናገር ስለማልችል ነው፣ በጣም ይቅርታ። እሷን ሳስባት ያመኛል፣ ለዛ ነው።
ከህትም በላይ ናት ለኔ፣ ከምንም በላይ ናት ለኔ። እና እስካሁንም ሄጄ ሀዘኔንም አልተወጣው፣ መሄድ ሁሉ ፈራለሁ እሷ ስለሌለች ማለት ነው። በጣም ይከብዳል ሀዘን። እና ያንን ጊዜ መቼ ማረሰው። ይቅርታ ውዶችዬ፣ ቅድም ትንሽ በጣም ስለተረበሽኩ ነው መጨረስ ያልቻልኩት። እና እንግዲህ ጥያቄዎቼ አልቀዋል። ቤትዬ በጣም ነው የማመሰግነው በድጋሚ እንግዳ ሻርጆች ስለጋበሽኝ ከልብ አመሰግናለሁ። የኔ ምርጥ እህት በርችልኝ፣ ጠንክሪ፣ በዙ ቀጥይበት። ይሄ በጣም አሪፍ ፕሮግራም ነው፣ ቀጥይ በዙ ልሻለሁ። እንግዲህ የቤቲ ሾ ቤተሰቦች ላይክ ሼር ማድረጋችሁን እንዳትረሱ። እና እንግዲህ እንደዚህ እያልኩ ሰናበታችኋለሁ ውዶቼ፣ መልካም ጊዜ።